የአዲስ አበባ ዋና ፍሳሽ ባለስልጣን የከተማውን የውሃ ችግር ይፈታል ያለውን ግዙፍ የውሃ ፕሮጀክት እየገነባ ነው። የለገዳዲ ቁጥር 2 የውሃ ፕሮጀክት 860 ሜትሪክ ኪዩብ በቀን የማምረት አቅም እንዲኖሩ ተደርጎ እየተገነባ ሲሆን የመጨረሻው ግንባታ ምዕራፍ ላይ መድረሱን ባለስልጣኑ አስታውቋል። ለገዳዲ ኤሪያ ብቻ 74 ኪሎ ሜትር አሰባስበን ነው አባዶ ብቻ ለማድረስ እስከዛ 20 ኪሎ ሜትር ነው። ሙሉ ለሙሉ ይሄን ፕሮጀክት ብቻ ወደ 200 ኪሎ ሜትር ፓይፕ ዝርጋታ አለው ማለት ነው። 16 ፓምፖች አሉት ሰመርሰብል ብቻ። አሁን የምታዩት ይሄ ሰርፌስ ፓምፖች ናቸው። እነዚህም እዚህ ጋር ብቻ 8 ነው። ኤካ 1 ላይም እንደዚሁ በተመሳሳይ ይሄን ያክል 8 ነው። በለገዳዲ ፌስ 2 የውሃ ፕሮጀክት ላይ 16 የዚህ አይነት ጉድጓዶች አሉ። ከነዚህ አንዱ LNDW 08 ብለን የምንጠራው አንዱ ጉድጓዳችን ይሄ ነው። አሁን የዚህ ጉድጓድ የማመንጨት አቅሙ 40 ሊትር ፐር ሰከንድ ያመነጫል። የዚህ 140 ኪሎዋት አቅም ያለው ነው። የፓምፕ ኢንስታሌሽን ስራና የቦሮል ሄድ ፓይፒንግ ስራዎች ሙሉ ለሙሉ አጠናቀናል። አሁን ቦልት ተከላና የኮንዲሽን የፓወር ኮንዲሽን ስራ ላይ ነው ያለ ነው። በአራት የግንባታ ምዕራፎች ተከፍሎ እየተገነባ ያለው የውሃ ፕሮጀክቱ 16 ጉድጓዶችን በመቆፈር የከተማዋን ከፍተኛ ቦታዎች የውሃ ችግር ለመቅረፍ ያለመ ነው። የውሃ ግንባታዎች ሲጠናቀቅ ከፍተኛ ውሃ ችግር በሚታይባቸው የፈረንሳይ ጉራራን ጨምሮ የካ ክፍለ ከተማን የውሃ ችግር ሙሉ በሙሉ ይቀርፋል ያለው የአዲስ አበባ ዋና ፍሳሽ ባለስልጣን አሁን ላይ ግንባታው 90% ተጠናቋል ብለዋል። በአራት ክፍሎች ነው ተከፋፍሎ የተሰራው። የመጨረሻው ክፍል የአራቱ ክፍል ይሄ አሁን የምታዩት የኤሌክትሮሜካኒካል የፓምፖች የ16ቱም ፓምፕ ሰመርሰብል፣ እነዚህ የምታዩቸው ሰርፌስ ፓምፖች፣ እነዚህ መገጣጠሚያዎች፣ እነዚህ አራተኛው ክፍል ላይ ነው። ሁለቱ ሌሎች ሲቪል ፓርትና መስመር ዝርጋታው ከተጠናቀቀ በኋላ የሚሰራና አሁን ኦልሞስት አጠቃላይ ፕሮጀክቱ ከ90% በላይ ተጠናቆ ኦልሞስት የፊኒሽንግ ስራና የቴስት ኤንድ ኮሚሽኒንግ ስራ ብቻ የሚቀረን ነው የሚሆነው። የለገዳዲ ቁጥር 2 የውሃ ፕሮጀክት ግንባታ ለ25 ዓመት እንዲያገለግል ሆኖ እየተሰራ ሲሆን የአዲስ አበባ ከተማን የውሃ ሽፋን ትርጉም ባለው መልኩ ከፍ እንደሚያደርገው የባለስልጣኑ ገልጿል። ፕሮጀክቱ በተለይም ደግሞ እንደ ፈረንሳይ ለጋሲዮን ጉራራ ያሉ ሰፈሮችን ጨምሮ የካ ክፍለ ከተማን የውሃ ችግር ሙሉ በሙሉ ይቀርፋል። በህዝብ ደረጃ 860 ሺህ በህዝብ በላይ ተጠቃሚ ያደርጋል። አጠቃላይ ሽፋኑን በተመለከተ ግን ኦልሞስት ወደ 18% ወደ 16-18% አሁን ከምናሰራጨው ውሃ ተጨማሪ እናገኛለን ማለት ነው። አሁን ወደ 670 አካባቢ ነው ያለ ነው። እንግዲህ 86 ሺህ በቀን ደግሞ ስንጨምርበት ያን ያህል ሽፋኑን ያሻሽላል ማለት ነው። ሙሉ ለሙሉ ሶልቭ ያደርጋል ተብሎ ባይጠበቅም በከፍተኛ ሁኔታ ያሻሽላል። ስፔሻሊ የካ ክፍለ ከተማ ሙሉ ለሙሉ የውሃ አቅርቦቱን ችግር ይቀርፋል። ይሄ ማለት በስታንዳርድ ደረጃ ማለት ነው። አንድ ሰው በቀን ውስጥ ወደ 1000 ወደ 100 ሊትር ይጠቀማል በሚል በዓለም አቀፍ ስታንዳርድ በሆነ ስናስበው ማለት ነው። ከ200 ኪሎ ሜትር በላይ የውሃ ማስተላለፊያ መስመር ዝርጋታ የተጠናቀቀለት የውሃ ፕሮጀክቱ ከፍተኛ ወጪን ጠይቋል። የከተማዋ ነዋሪዎችም ይህን ከፍተኛ ሀብት፣ ጉልበትና እውቀት የሚጠይቅ ሀብትን በአግባቡና በቁጠባ መጠቀም እንደሚገባ ተገልጿል።